አሰላሙ አሌይኩም ወረህመቱላህ ወበረካቱ የእለቱ ዋና ዋና ዜናዎች ይዘንላችሁ ቀርበናል ከዜናዎቹ ጋር ፈት ፈቲያኗር ነኝ በጠቅላይ ሚኒስተር አብይ አህመድ የተመራ ሉክ በአርሲዞን ሄጦሳ ወረዳ በኩታ ገጠም ለማይ ስንዴ ማሳ እየጎበኘ ይገኛል በጉብኝቱም የቀድሞ ጠቅላይ ሚኒስተር አቶ ሀይለማርያም ደሳለኝ የኦሮሚያ ክልል እርሰ መስተዳደር ሽመልስ አብዲሳን ጨምሮ ሌሎች የክልል ርዕሰ መስተዳደሮችን እንዲሁም ከፍተኛ የፌዴራል ና የክልል የመንግስት የስራ ሀላፊዎችም ተገኝተዋል ጠቅላይ ሚኒስተር አብይ በጉብኝቱ ላይ ከዚህ ቀደም የማይታረሱ መሬቶችን በማረስ ና በኩታ ገጠም እርሻ በስንዴ ምርጥ ራሳችንን ለመቻል ሰፊ ስራዎችን እየሰራን ነው ብለዋል ጠቅላይ ሚኒስትሩ አያይዞም የግብርና ልማታችን የእድገታችን መሰረት ለሆኑ ልዩ ትኩረት በመስጠት ይሰራል ያሉ ሲሆን በ ገበያ ትስስር ውጤታማ እንዲሆን ይደረጋልን ብለዋል የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ዘንድሮ በክልሉ ከሚመረተው የስንዴ ምርት ውስጥ ሰባ በመቶ በኩታ ገጠም የሚመረት ነውም ብለዋል ስ ባንክ በግማሽ ቢሊዮን ብር ካፒታል የሚመሰረት የመጨረሻው ባንክ መሆን ቻለ በምስረታ ላይ ያለው ኮወለር ነጻ አገልግሎት ለመስጠት የወጣነው ራሚስ ባንክ ቅድመ ሁኔታዎችን በማሟላት የፍቃድ ጥያቄውን ለተቆጣጣረው ባለስልጣን ለኢትዮጵያ ብሔራዊ ባንክ ባሳለፍ ነው ሳምን መጨረሻ ፈቃድ ማመልከቻ ማስገባቱን ከባንኩ አዳርጆች የተገኘው መረጃ ያመለክታል እንደሚታወቀው የኢትዮጵያ ብሔራዊ ባንክ አክሲዮን በ በምስረታ ሂደት ላይ ያሉ የባንኮች አስፈላጊውን ሂደት ተከትለው ስድስት ወር ጊዜ ውስጥ የስራ ፈቃድ ማመልከቻ እንዲያስገቡ ማዘዙም ይታወሳል ይህ ነገ የሚጠናቀቅ ይሆናል ሆኖም አክሲዮን በመሸጥ ላይ ካሉ ባንኮች እስካሁን ባለው መረጃ ለፈቃድ ማመልከቻ ያስገባው ራሚስ ባንክ ብቻ ነው የኢትዮጵያ ደረጃን ያላሟሉ ገቢ ምርቶች ሀገር ውስጥ እንዳይገቡ መታገዳቸውን ና ቀጣናዊ ትስስር ሚኒስትር አስታወቀ በበጀት አመቱ የመጀመሪያ ሶስት ወራት ገቢ ምርቶች ላይ በተደረገ ላቦራቶሪ ፍተሻ ና የኢንስፔክሽን ስራ ከደረጃ በታች ሆነው በተገኙ ገቢ ምርቶች ላይ እርምጃ መወሰዱን እና ቀጣናዊ ትስስር ሚኒስትር የወጪና የገቢ እቃዎች የጥራት ቁጥጥር ዳይሬክተረት ገልጿል እርምጃ የተወሰደባቸው ሶስት ነጥብ አምስት ሜትሪክ ቶን ኤልዲ አምፖል 25.8 ሜትሪክ ቶን የኤሌክትሪክ ማከፋፈያ 3688 ካርቶን ወይም መቶ ፍሬ መጠን ያለው ሀይል አባካኝ አምፖል 9 ካርቶን የታሸገ ወተት 55.3 ሜትሪክ ቶን የአተር ክክ አራት ሜትሪክ ቶን ነጥብ 693.8 ቶን ቀይ ሽንኩርት መሆናቸውም ተገልጿል የተባበሩ መንግስታት ድርጅት ከትግራይ ጦርነት ጋር በተያያዘ ያልተገባ አስተያየት ን ያላቸውን ሁለተኛውን የተመድ ኢትዮጵያን ኃላፊ ጠራ የተመድ ስነ ህዝብ ጽህፈት ቤት የኢትዮጵያን ኃላፊ ዴኒያ ጌይል መጥራታቸውን የፈረንሳይ ዜና ወኪል ኤኤፍፒ ማክሰኞ ምሽት ዘግቧል ቀደም ሲል የ አለም አቀፉ ስደተኞች ድርጅት የ ኢትዮጵያ ሀላፊ ማውሪን አቻንግን የድርጅቱ እሴቶች የማያንጸባርቅ አስተያየት በ መስጠታቸው ምክንያት አስተዳደራዊ እረፍት እንዲ ወስዱ መደረጉን ተቋሙ ለቢቢሲ አስታውቁ ነበር የስነ ህዝብ ጽህፈት ቤት ሀላፊ ዋ ጌይል ደግሞ ኢትዮጵያ የገቡ አስቸኳይ ጊዜ እርዳታ አስተባባሪዎች አዲስ አበባ የሚገኙ ከፍተኛ የተመድ ሀላፊዎች በ ማለፍ ድርጅቱ ዋና መስሪያ ቤት ካሉ ሀላፊዎች ጋር በ ቀጥታ ይገናኛሉ ይላል ይህም የሚያመለክተው በተመድ ውስጥ የስልጣን ሽኩቻ ስለ መኖሩ ም ሲሉ ጌይል ይናገራሉ በስድስተኛው ሀገር አቀፍ ምርጫ ሀረሪ ክልልን ጨምሮ መስከረም ሀያ ምርጫ በተካሄደባቸው አካባቢዎች የኢትዮጵያ ምርጫ ቦርድ ውጤት ይፋ ማድረጉን ተከትለው ሀረሪ ክልል ርስ መስተዳደር አቶ ኦርዲን በድሪ የእንኳን ደስ አለመልእክት አስተላልፈዋል ባህረሪ በ ሁለት የምርጫ ክልሎች ብልጽግና ፓርቲ የ ህዝብ ተወካዮች ምክር ቤት ሁለት መቀመጫ ማግኘቱ ን ትላንት የ ኢትዮጵያ ምርጫ ቦርድ ዲፋ ማድረጉ ም ይታወሳል እርሰ መስተዳደሩ ባስተላለፉት መልእክት እንዳሉት ህዝቡ ዝናብ ና ጸሀይ ሳይ በ ሰልፎች ሳይ ሰላች ን ፓርቲ ዲሞክራሲያዊ በሆነ መንገድ ካለ ም ተጽእኖ መርጠዋል ብለዋል በምርጫ ያሸነፈው ህዝብ እንደሆነም ያላቸውን እምነት ገልጸዋል ከህዝባችን በመቀጠል በ በህዝብ ድምጽ ላይ ባላቸው ጽኑ እምነት ሀሳብና ፖሊሲያቸውን ለህዝብ አቅርበው ብርቱ ውድድር ያደረጉ ተፈካካሪ ፓርቲዎች የሂደቱ ድል አድራጊዎች ናቸውን ብለዋል ምርጫ ቦርድ ያለምንም ተጽዕኖ ሂደቱን በገለልተኛ የዳኘበት ምርጫ መሆኑን ልዩና ታሪካዊ ያደርገዋል ሲሉም አክለዋል በአለም ዙሪያ ያሉ የሲሚንቶ አምራቾች በ አስር ዓመት ውስጥ የግሪን ሃውስ ጋዝ ልቀታቸውን በከፍተኛ ደረጃ ለመቀነስ እስከ 250 ድረስ ባሉት ዓመታት ውስጥ የካርቦን ልቀት መጠኑን ዜሮ ለማድረስ ቃል መግባታቸው ተገልጿል ኮፕ 26 በሚል እየተካሄደ ባለው የተባበሩ መንግስታት የአየር ንብረት ለውጥ ጉባኤ ላይ ከቻይና ውጭ የዓለማችን 80 በመቶ የሲሚንቶ ምርት የሚሸፍኑ 40 ኩባንያዎችን የሚወክለው የዓለም አቀፍ የሲሚንቶ ና ኮንክሪት ማህበር ጂሲሲኤ በኢንዱስትሪ ምክንያት የሚከሰተውን የካርቦን ልቀት በከፍተኛ ደረጃ ለመቀነስ በመንቀሳቀስ እንቅስቃሴ ላይ እንደሚገኝ የቱኒዚያ አውሮፕላን አብራሪዎች ለተሻለ ክፍያ በሚል ወደ ሴኔጋል አየር መንገድ እየተቀላቀሉ መሆናቸው ተሰምቷል ባለፉት ጥቂት ወራቶች ብቻ 15 የቱኒዚያ ዜግነት ያላቸው አውሮፕላን አብራሪዎች የሚሰጠን ክፍያ አነስተኛ ነው በሚል የሴኔጋል አየር መንገድን መቀላቀላቸውን የቱኒዚያ ፓይሎቶች ፌዴሬሽን ዋና ኃላፊ ካሪም ኢልዮም ተናግረዋል ከ ሁለት ሺ አስራስምንት አንስቶ በ ስፋት የሚገኘው የሴኔጋል አየር መንገድ የሚያቀርበው የተሻለ የ ክፍያ አማራጭ ና ጥቅማጥቅም የ ቱኒዚያ አውሮፕላን አብራሪዎች ን አሸፍቷል ካሪም ኢልዮም ሲናገሩ እያጣናቸው ያሉ አውሮፕላን አብራሪዎች የ አመታት ልምድ ያ ላቸው ና በ ዘርፉ በ ማስተማር ደረጃ ያሉ በ መሆናቸው ለ ቱኒዚያ ከፍተኛ ስጋት ደቅኗዋል ሲሉም ተደምጠዋል የ ቡድን ሀያ አባል ሀገራት የ አፍጋኒስታን ን ቀውስ ለ ማስወገድ እርዳታ ለማድረግ መስማማታቸው ተገለጸ የጣሊያን ጠቅላይ ሚኒስተር ማሪዮ ድራጊ በዚህ ወቅት እንደተናገሩት የአፍጋኒስታን የሰብአዊ አደጋን ለማስወገድ በጋራ ለመስራት ይኖርብናል ብለዋል የአውሮፓ ህብረት በከፈተው ይህ ጉባኤ አንድ ነጥብ ሁለት ሚሊዮን ዶላር ድጋፍ ለማድረግ ስምምነት ላይ የተደረሰ ሲሆን ድጋፉን በአፍጋኒስታን አስቸኳይ የሰብአዊ እርዳታ ለሚያስፈልጋቸው ዜጎች ይውላል ነው የተባለው በቡድን ሀያ አባል ሀገራቱ ስብሰባ ላይ የአሜሪካው ፕሬዝዳንት ጆ ባይደን የህንዱ ጠቅላይ ሚኒስተር ናሬንድራ ሞዲ ና የአውሮፓ መሪዎች ተገኝተዋል የቻይናው ፕሬዚዳንት ጂቺፒንግ ና የሩሲያው ፕሬዝዳንት ቪላዲሚር ፑቲን ደግሞ ተወካዮቻቸውን መላካቸውን የተገለጸው ለዛሬ ያዝንላችሁ ዋና ዋና ዜናዎች እነዚህን ይመስሉ ነበር በምሽት በጄሎ 45 ዜናዎቻችን እስከምንገናኝ ወሰላም አሌይኩም ወረመቱላ ወበረካቱ